የሙሉ ዓለም ታከለ የምስጋና ዜማ ትላንትን ተሻግሮ ዛሬ ላይ መድረስ ከህመም አገግሞ በጤና መመለስ መታደል ነው። በተለይ ደግሞ በወገን ድጋፍና ችሮታ ሲሆን ወጥቶ ማመስገን ግድ ይላል። ለምስጋና ብዙዎች ቃል ያጥራቸዋል፣ እንባም ሲቀድማቸው ይስተዋላል። ለተደረገለት ድጋፍ የወገን አለው አይዞህ ባይነት አመሰግናለሁ ሲል ድምጻዊ ሙሉ ዓለም ታከለ ነጠላ ሲማ በርክቷል። አለኋለኝ በከፋይን ቀን በእጁ ይዞ ያሻገረኝ ዝቅ አትበል ቀናቀና ወደ ሰማይ ይመልሳል ዝም አይልም ሁሉን የሚያይ አመሰግናለሁ አለልን በሰማይ አሉልን በሀገር ተመስጋኝ ይብዛልን በእናት ዓለም ምድር ሲል ምስጋናውን በጤና እንዲቆይ ላገዙት ሁሉ ሆድ በሚያባባ ዜማው እጅ ነስቶ ምስጋናውን አቅርቧል። አመሰግናለሁ አመሰግናለሁ። የዚህ ነጠላ ዜማ ግጥም ደራሲ ብሩክ ሞላ ሲሆን ዜማው የራሱ የሙሉ ዓለም ታከለ ነው። በጣት በሚቆጠሩ የሙዚቃ ስራዎቹ ተወዳጅነትን ያተረፈው ድምጻዊ ሙሉ ዓለም ታከለ ገና በወጣትነት እድሜው ገጥሞት የነበረው የኩላሊት ህመም ለቤተሰቦቹም ሆነ ለወዳጆቹ እንዲሁም ለመላው የኢትዮጵያ ህዝብ አስደንጋጭ ነበር። የሰራቸው ነጠላ ዜማዎች በተለያዩ መገናኛ ብዙሃን ላይ የተላለፉ የወደፊት የሙዚቃ ህይወቱን ከፍታ እያመላከቱ ባሉበት ሰዓት መታመሙ ተሰማ። የራሱ ግጥምና ዜማ የሆነው ተሸንፍ ያለው ዘፈን ሲሰማም በህመም ተሸንፍ ያለው ያለ እስኪ መስል በህዝብ ልብ ውስጥ አዘኔታን ፈጠረ። ተሸንፍ ያለው ተሸንፌ ተሸንፍ ያለው ተሸንፌ ልብን ሰጠው። ዛሬ ቆሞ ለመሄድና ዳግም ወደ ሙዚቃው ተመልሶ የምስጋና ዜማ እንዲያዜም ከፈጣሪ ቀጥሎ ትልቁን ስጦታ ያበረከተችለት ታላቅ እህቱ የሽመቤት ታከለ ነች። በመስከረም ወር የሙሉ ዓለም ህመም ተሰምቶ ሁሉም እንዳቀሙ ተባብሮና አስተባብሮ ለህክምና የሚያስፈልገው የገንዘብ ወጪ ተሟላ። የኩላሊት ልገሳውን ደግሞ ታላቅ እህቱ ለመስጠት ሙሉ ምርመራውን ጨረሰች። ወደ ህንድ አፖሎ ሆስፒታል ታህሳስ 12 ቀን 2012 ዓመተ ምህረት አምርተው ንቅለ ተከላውም በተሳካ ሁኔታ ተጠናቀቀ። ወደ ሀገር ቤት በተመለሱ ጊዜ ከተቀባይ ይልቅ ሰጪ ነው ደስተኛ እንደሚባለው ታላቅ እህቱ የሽመቤት ታከለ ከህንድ እንደተመለሱ የነበረውን ሁኔታ እንዲስትል ለዝግጅት ክፍላችን አጫውታ ነበር። እሱ ራሱን አረጋግቶ ከጨረሰ በኋላ ነው እኛ ጋር የመጣው። የሚገርምሽ ነገር ማለት ነው፣ ምክንያቱም ያንን ስሜት ይዞ ቢመጣ ምን ይፈጠራል ስለሚያውቀው ራሱን ሬዲ አድርጎ ለቤተሰብ እንዴት ልንገር፣ ይሄ ራሱ ብዙ ጭንቀት እንደነበረ አሁን የተረዳሁት እኔ። የሚገርምሽ ነገር ለኛ ለመንገር ራሱ ምን ያህል እንደተጨነቀ ማለት ነው። እና ለኛ ቀለል ባለ ሁኔታ ነው የነገረን ማለት ነው። እሱ ያንን ሁላ ነገር ግን ብዙ ነገር ደርሶበታል፣ አልፏል። ብዙ ህመም፣ ብዙ ነገሮች ኢቭን እንግዲህ መጨረሻ ደረጃ ላይ ደርሷል። አስበሽዋል? እኛ ስንሰማ መጨረሻ ደረጃ ላይ ደርሷል። እዛ ስቴፕ እስኪ ደርስ ግን ያየውን ስቃይ እኛ እንዳንሰማ እኛ እንዳናቅ ማለት ነው። የመጀመሪያው ነገር ሊሆን የሚችለው ሁሉም ሰው ጸጥ ደንግጦ ጸጥ አለ እና በቃ ማልቀስ ነው። በቃ ሁሉም ተያይዞ ማልቀስ ነው። ይሄ እንዲሆን ደግሞ አልፈለገም እሱ። በቃ ወደ መፍትሄው እንሂድ፣ እንደዚህ አትሁኑ። ኦልሬዲ እሱ ተዘጋጅቶ ነው የመጣው። በቃ ራሱን አዘጋጅቶ ነው የመጣው። እንደውም በዛ አጋጣሚ ነው የእሱን ጥንካሬ ሳይ በጣም ገረመኝ። እና የሆነ ነገር ትስቢያለሽ፣ በቃ የሚያስችልሽ ነገር አለ። እሱ ይሄን ያህል ጠንክሮ ይሄን ያህል ነገር ይዞ እሱ እንደዚህ ከሆነ እኛ ለምን? እውነት ነው። በቃ ወደ መፍትሄው ነው መሄድ ያለብን። እሱ ፊት ላታደርጊ ትችያለሽ፣ ከእሱ በኋላ ልታለቅሽ ትችያለሽ፣ ቤተክርስቲያን ትሄጃለሽ፣ ለሚገባው ትለምኛለሽ፣ ትጸልያለሽ። እኔ ያደረግኩት ይሄንን ነው። መጀመሪያ ያደረግኩት ይሄንን ነው። እሱ ፊት ምንም አይነት ፊሊንግ አላሳየሁም። እስከሚገርመኝ ድረስ ለራሴም ዋጥ ነው ያደረግኩት። ቤት ሰፈር መጥቼ ፈረንሳይ ኪዳነ ምሕረት አለች። ከዛ በኋላ ነው ለባለቤት የደወልኩ፣ ፈልግሃለሁ፣ አንድ ጉዳይ አለ። አሁን ሁኑን አልኩት። ወዲያውኑ መጣ። ምንድን ነው ሲለኝ፣ ቆይ እዚህ አይደለም አልኩት። እዛ እስከምደርስ ድረስ ቤተክርስቲያን እስከምደርስ ድረስ መንገዱ ሙሉ እያለቀስኩ እየሄድኩ ነበረ። በታክሲ ሁላ መሄድ አልፈለግኩም። በቃ እና ምን አይነት ዝናብ እንደመጣ ልነግርሽ አልችልም። በቃ ዱብ ዝናብ መጣ። እንደዛ እየታጠብን እምባዬን እያወረድኩ ገባው ቀጥታ ቤተክርስቲያን። መጀመሪያ
ከዛ ቃሚ ነገረውን ነገርኩ ማማረርም አልፈልግም ሁሉም ነገር ሲመጣ ለበጎ ነው የሚመጣው ሁሉም ነገር እግዚአብሔር ለበጎ ነው የሚያደርገው ሁሉንም ነገር ለሚነገረው ነገርኩ ከዛ በቃ አለኝ እሱም በቃ አሁን ወጣልሽ ተናገርሽ አይደል ለሚነገረው አዎ አሁን ከዚህ በኋላ ደግሞ መፍትሄው እንዴት የሚደረገው እናድርጋለን እና እሱም ሲነግረን ቤተሰቡ ከቤተሰቡ ውስጥ አራምስት ልጆች ነን አራታቹ ቼክ አርጉ ተብሏል ለመስጠት ፍቃደኛ የሆነ ቼክ ያድርግ እና ምን ማለት ነው ምን አምናለሁ ምን ማለት ነው ፍቃደኛ የሆነ ማለት ምን ማለት ነው ነን እንጂ በቃ ኦሬዲ ምን ማለት ነው እንደዚህ በነጋታው ነው ምርመራን ጀምሬያለሁ ወዲያው አንዲት ነገር ለቅንጣት ደቂቃ አላሰብኩም ስለቤተሰብም ስለማንም ስለራሴም ሁሉ ነገር ሙሉ ለሙሉ ረስቼዋለሁ አማስበው አንድና አንድ ነገር ብቻ ነው ያን ነገር ባደርግ አድነዋለሁ ማለት ነው የሚለውን ብቻ በመልካም ልብ ውስጥ መልካም ፍሬ ያፈራውን ቤተሰብ መቼም አለማመስገን ንፉግነት ነውና የነሙላለም ታከለ ቤተሰቦችን ማመስገን ያስፈልጋልና ምስጋና ይድረሳችሁ እንላለን። አመሰግናለሁ አመሰግናለሁ አመሰግናለሁ። ህክምናው ቢጠናቀቅም የተለያዩ ንቃቄዎችን ማድረግ ግድ ይላልና ሙሌ ከቤተሰቦቹም ሁሉ ተለይቶ ለብቻው በአንድ ክፍል ውስጥ ሆኖ ለጤናው አስፈላጊ ነው የተባለውን ነገር ሁሉ ሲያደርግ ሰነበተ። ትንሽ እንዳገገመ በአንድ ጉብኝት ላይ ተሳተፈ። ጉብኝቱ በተለያየ ምክንያት ጾታዊና አካላዊ ጥቃት ደርሶባቸው በኦፕሪፍስ መጠለያ የሚገኙ ታዳጊዎችን አይዟችሁ ከጎናችሁ ነን ለማለት የተወጠነ ነበር። በህዝብና በወገን ድጋፍ አለው አይዞ የተባለው ጉብል ወደነዚህ ታዳጊዎች ጋር ደርሶ አይዟችሁ ለማለት አላመነታምና በዚህ መጠለያ ከየኛና እንደኛ የሙዚቃ ቡድን ጋር በመሆን ለጉብኝት መጣ። እሱን ማንንም አልገመተምና ራሱን እንዲያስተዋውቅ በመጠለያ ካሉ ታዳጊዎች ተጠየቀ። ሙሉ ዓለም መሆኑ ሲታወቅ ቤቱ በጩኸት ተሞላ። በወቅቱ የነበረው ሁነት ይህን ይመስል ነበር። ሙሌ በነገራችሁ ላይ ባለፈው የተጫወታችሁልን እናንተ ለማንብ የሚለውና ፍቅር ይብዛ መውደድ ይብዛን ይሰራው ጎበዝ ዜማ ደራሲ ነገር። እሺ እንዴት ናችሁ ሁላችሁ? በጣም ደስ ብሎኛል ትልቅ ክብር ይስማኛል እዚህ ቦታ ላይ በመድረሴ በመቆሜ እዚህ ቦታ ላይ በመቆሜ ትልቅ ክብር ይስማኛል እነት ዛቢው ስታወራ እንደውም ኢንቫይት ሳታረገኝ ይዘሽኝ ይጂን ያልኳት እዛ ኒራልን ስትል ሰምቼ ማለት ነው። ምክንያቱም ስለኔ ትንሽ ላጫውታችሁ እኔ አሁን ሜቢ አልሰማችሁ ይሆናል ከሰባት ወር ምናምን በፊት ትልቅ የሆነ ትልቅ የሆነ ፈተና አልፌ ነው አሁን እዚህ እናንተ ፊት የቆምኩት። ሁለቱም ኩላሊት ፌል አርጎ ነበር። ሰርጀሪ ማድረግ አለበት ተብዬ ነበር። ኩላሊት የሚሰጥ ሰው ያስፈልጋል ተብዬ ነበር። በጣም ብዙ ብር ያስፈልጋል ተብዬ ነበር። በጣም በትልቅ ቻሌንጅ ውስጥ የፈጣሪ ፍቃድ ሆኖ ሁሉ ነገር ተሳክቶ እንዲህ በጤና እናንተ ፊት ቆምች ይያለውና ማለት ስታያስቡት ሁሉም ሰው ፈተና አለው። ሁሉም ሰው ፈተና ያጋጥመዋል። ቻሌንጅ አለ ሁሉም ሰው እና ስታልፉት ደግሞ የኋላችሁ እንዳትረሱ የነበረችሁበት እንዳትረሱ። ምክንያቱም ከጎናችሁ ሌላ ፈተና የሚያስ ያለበት ሰው ሲመጣ ኋላ ምን ነበርኩኝ ምን አጋጥሞኝ ነበር ብላችሁ ወደ ኋላ ተመልሳችሁ ያንን ሰው ማስተዋወስ አለባችሁ የነበራችሁበት ማስተዋወስ አለባችሁ። ለዛ ሰው ከለላ ልትሆኑት ይገባል። ሌላውን ሁሉንም ጓደኞቼ ስላሉት ማለት አልፈልግም። ለዛ ነውና ክብር ይስማኛል። በጣም ነው የምወዳችሁ። በጣም አመሰግናለሁ ስላገኘኝ። እውነት ነው ስሰጥሽ ልቤን አሳልፌ ቅርም አላለኝም በፍቅርሽ መክነፌ ግን እንዳልመኝሽ ልቤን የከፈለው ሌላ ጭንቀት አለ ለሰው የማልገልጸው። እስቲ አንድ ላይ ተሸንፊያለው ተሸንፌ ተሸንፊያለው ተሸንፌ ልቤን ሰጠሁሽ አሳልፌ ፍቅርሽ ብቻ ነው የኔ ትርፌ። እስቲ ልገሙት ተሸንፊያለው ተሸንፌ
ተሸንፌ ልቤን ሰጠሁሽ አሳልፌ ፍቅርሽ ብቻ ነው ለኔ ትርፌ ሰዋለኝ ልቤ ከራሱ ሌላ ለወዳጁ ያደላ አንቺን መስዋዕት አረገ ግን የፈለገ ወዳቸዋል ድምጻዊና የዜማ ደራሲው ሙላለም ታከለ ትውልድን ለማድረግ ከወግና ከስርዓት ያፈነገጡ ባህሪያትና ተግባሮችን በጽኑ ያወግዛል። ይህንንም የኩላሊት ንቅለ ተከላ ከተደረገለት በኋላ ስለ ኢትዮጵያ ዝማንልም በተሰኘው ምክክር ላይ ተገኝቶ ማህተቤ ይፋረደኛል ሲል በአጽንኦት ሐሳቡን እንዲህ ነበር ያካፈለው። ዛሬ ልጅ ባይኖረኝ እኔ አግብቼ ሞለዴ አይቀርም ልጄን ሳሳድገው ወይንም ሳሳድጋት በዚህ አይነት ስርዓት ውስጥ እንድታድግ አልፈልግም ማተቤም ይፋረደኛል እኔ ምክንያቱም እናቴ በዚህ መልኩ አላሳደገችኝም ስትቃወም ሆነ ያደገችው እና ይሄን አላማ እዚህ ውስጥ ያለ ሰው ብቻ አይደለም ብዙ ተጽኖ ፈጣሪ ሰዎች አላችሁ ብዙ ተከታይ ያላችሁ ሰዎች አላችሁ ይሄን መልእክት እናንተን አንድ ምጽፏትን ጽሁፍ ተከትለው አንድ ምትለብሷትን ልብስ ተከትለው ማስመሰል የሚፈልጉ ስላሉ ይሄንን መቃወማችሁ እንዲያስመስሉ እንድታደርጉ ፈልጋለሁ ሁላችሁም እዚህ ያለ ነው እና ፈጣሪ አክብርልኝ ይሄንን ግሩፕ ስለተቀላቀላችሁ ይሄን አላማ ስለተቀላቀላችሁ ፈጣሪ አክብርልኝ ግሩፕ ውስጥ በኢብሮ አማካኝነት እኔም ልቀላቀል ችያለሁ በጣም ትልቅ እድል ነው ለኔ ምክንያቱም ልጄ ወይ ደግሞ ሴቷም ልጄም ትሁን ወንዱም ልጄ ለወደፊት አባቴ እንደዚህ አይነት ነገር ታግሏል ብለው ሲያስቡ ሰውልዳቸው ለወደፊት በኩራት ነውና ፈጣሪ አክብርልኝ ሁላችሁንም በፈጣሪ መልካም ፍቃድና በሰዎች እገዛ ዛሬ ወደ ሙዚቃው ዓለም ተመልሶ የምስጋና ዜማ ያበጀው ሙላለም ታከለ ፍቅር ሚስጥሩ የእጅ መንሻልኩ ያረገም ይከብራል ደርሶት ከአምላኩ ሲላዝሟል ማንነታችሁን የማስቀጠል አደራ አለብኝ ሲልም ቃሉን እንዲህ ሲል በጽሑፍ አስፍሯል ሰው ሰው ስለሆነ ብቻ የተደረገለት ቸርነት ከተጠገነለት ስብራት በላይ የተፈወሰ ስብእናን ቅን አመስጋኝና ሀገር ወዳድ ልብን ይቸራል መልካም ፍቃድ ሆኖ በጎነታችሁ ለሰው ሁሉ ይገለጽ ዘንድ በአንድ በኔ የበዛ ፍቅራችሁ ስለታየብኝ በኔና በወደዳችሁት አምላክ ስም ሳመሰግናችሁ አክብሮቴ የላቀ ነው ማንነታችሁን የማስቀጠል አደራ አለብኝ ሲል በዚህ አመሰግናለሁ በተሰኘው የሙዚቃ ቪዲዮ መጨረሻ ላይ ቃሉን አስፍሯል እኛም እናመሰግናለን ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወለናንት ያደርሳል Subscribe Comment Share በማድረግ ቤተሰቡን እናመሰግናለን